ህፃኗን ከናዚ ጭፍጨፋ የታደገው ሚስጥራዊ ክፍል አሰቃቂ ስለሆነው የናዚ ጭፍጨፋ ስናወሳ የአናን ማስታወሻ እናገኛለን አንደ በተ አርቆ አዛቢዋ መጨረሻ ላይም በማንነቷ በጭካኔ የተቀጠፈችውና ና ጭካኔን ፍንትው አድርጋ ያሳየችን አና በቅርቡ ደግሞ ከዚህ ጭፍጨፋ የታረፈችው የሰባት አመቷ ዶሊ ታሪክ እንደ አዲስ እየተነሳ ነው ለዚህ ደግሞ በቅርቡ ለንደን ውስጥ በጨረታ ለሽያጭ ሊቀርብ የታቀደው የታዋቂው ሩሲያዊ ሰአሊ ዋስሊ ካንድንስኪ ታሪካዊ ስዕል ነው በከፍተኛ ዋጋ እንደሚሸጥ የተገመተው ይህ ስዕል ከጀርባው የአንድ ቤተሰብ አሳዛኝና የጀግንነት ታሪክን አዝሏል ስዕሉንና ዶሊን ምን አገናኛቸው ለህትመት ባልበቃ ማስታወሻ ውስጥ በሰፈረው ታሪክ መሰረት ከአስር ዓመታት በፊት የሰባት አመት ልጅ ምስጢራዊ በሆነች ክፍል ውስጥ ተደበቀች ድምጽ ማሰማት አይደለም ትንፋሽም ጮክ ብሎ በጭራሽ ሊሰማ አይገባም እዚህ መሆንሽን ማንም ሊያውቅ አይገባም ትሰሚኛለሽ ማንም የሚል ማስጠንቀቂያ ቀድሞ ከሞግዚቷ ተነገራት አያቷ እናቷ አባቷ በአደራ ለሞግዚቷ በሰጧትም ወቅት ይህ ነው የተነገራት ድምጽ ካሰማሽ ና ድንገት አንድ ሰው ቢሰማ ሁላችንንም በጀርመኖች ልንገደል እንችላለን የሚል ማስጠንቀቂያ ቢሰጣትም የህጻንነት አምሮዋ ቤቷን እናቷን ወይም ማያቷን ለአመታት እንደማታያቸው አላወቀችም ነበረ ቤቱ የሞግዚቷ ቤት ነው የሞግዚቷን ቤተሰቦችም ሆነ ቤቱን አይታቸው አጣቅም ሆኖም ለሚቀጥሉት ሁለት አመታት ተኩል ሞግዚቷ በሰጠቻት ትንሽ ክፍል ውስጥ ተደበቀች ጃምቦ ከሚባል የዝሆና ሸንጉል በስተቀር በእነዚህ አመታት አንድም ሰው አላየችም ነበረ ዶሊ ትባላለች አይሁዳዊት ነች ወቅቱም በአውሮፓያኑ 1943 ሲሆን በናዚ ቁጥጥር ስር በነበረችው አምስተርዳም ውስጥ ነዋሪ ነበረች የዶሊ ታሪክ ከታዋቂዋ የአና ፍራንክ ታሪክ ጋር የሚያስገርም ተመሳሳይነት አለው በእርግጥም አና በዚሁ ተመሳሳይ ጊዜ ነው ይኖረችው ይህ ብቻም አደለም በሁለት ማይሎች ርቀት በሚገኝ ቤት ውስጥ ነበረ አና የተደበቀችው ሁለቱ ታዳጊዎች አይተዋወቁም ተገናኝተውም አያውቁም። አናና ቤተሰቧ ከተደበቁበት በአሮ አውሮፓውያኑ 1944 ተይዘው ወደ ኦሽዊትስ ተላኩ የዶሊ እናት አባትና አያት በኦሽዊትስ ሲገደሉ ትረፊ ያላት ዶሊ ከሞት አመለጠች በድብቅ የኖረችው አና ታሪክ የአና ማስታወሻ በሚል ታትሟል። ማስታወሻዋ የጀርመኖችን የጅምላ ግድያ ና ጭፍጨፋን በህፃን ልጅ እይታ ከሚነገሩ የታሪክ ሰነዶች አንዱ ለመሆንም በክቷል። ከጭፍጨፋው የተረፈችው የዶሊ ታሪክ ባልታተመ ማስታወሻ ላይ ሰፍሮ የሚገኝ ሲሆን ከመጽሐፍ ይልቅ ከአንድ ታዋቂ ስዕል ጋር ጥብቅ ቁርኝት አለው በዘመናዊ የስነ ጥበብ ዘርፍ ድንቅ የተባለው ስዕል ለንደን በሚካሄደው ጨረታ ላይ 42 ሚሊዮን ዶላር እንደሚሸጥም ተገምቷል ይህም ለአርቲስቱ ክብረ ወሰን የሆነ ዋጋ ነው ስዕሉ የዶሊ ቤተሰቦች እነማን እንደነበሩ ና ምን እንደደረሰባቸውም ማስታወሻም ነው ይህ የጥበብ ስራ ሙራናኡ ኡሚቲ ኪርቼ ወይም ደግሞ ሙርናኡ በቤተ ክርስቲያን የሚሰኝ ሲሆን በሩሲያዊው ድንቅ ሰአሊ ዋስሊ ካንድኒስኪ ነው ወቅቱም በአውሮፓውያኑ 1910 ነበረ ይህ ስዕል በአንድ ወቅት ከበርሊን ወጣብላ በምትገኘው ፓስትዳም በሚገኝ ውብ ቪላ ውስጥ ተሰቅሎ ነበረ በዚህ ቪላ ነዋሪዎች የነበሩት የዶሊ አያቶች ሲግበርት እና ጆዋና ማርጋሪት ስቴር ሲሆኑ በሳሎናቸው የተሰቀለውን ይህንን ስዕል የሚያሳይም ፎቶም አለ ከስዕሉ ጀርባም ሲግበርት ላንድቻፍት ቻፍት መልአከ ምድር የሚል ጽሁፍ አስፍሮበት ነበረ የዶሊ አያቶች ከመቶ አመት በፊት ስኬታማ የሆኑ የጨርቃጨርቅ ነጋዴዎች ነበሩ ውሏቸውም ሆነ ግንኙነታቸው ጀርመን ካፈራቻቸው ጸሐፊያን ታዋቂ ሰዎች ጋር ነበረ ከነዚህም ውስጥ ቶማስ ማን ፋራንዝ ካፍካ እና አልበርት አንስታይም ይገኙበት ነበረ የዶሊ አያቶች የስነ ጥበብ ስራዎች አድናቂ ነበሩ በርካታ ስዕሎችን አሰባስበዋል ከዚህም በተጨማሪ በአይሁድ ማህበረሰብ ውስጥ ታዋቂና ንቁ ተሳትፎ የሚያደርጉም ነበሩ ከምስራቅ አውሮፓ ሸሽተው በጀርመን በድህነት የሚኖሩ አይሁዶችንም የሚረዳ ድርጅት በአውሮያኑ 16 ማቋቋም ችለው ነበረ የናዚዎች መምጣትን ተከትሎ ስተርኖችም ሆነ የአይሁድ ማህበረሰብ የጥቃት ኢላማ ሆኑ በተለይም የሲግቤርት በአውሮያኑ 1935 ህይወት ማለፉን ተከትሎ ኑሮ ፈታኝ ሆነ የተወሰኑ ልጆች ሰዎቻቸውም ወደ ሆላንድ ተሰደዱ ባለቤቱ ጆሃና ማርጋሬትም አንዳንድ ቤት እቃዎችንና ስዕሎችን ይዛ ልጆቿን ተከተለች በወቅቱ እንደነበሩት በርካታ ያሁድ ቤተሰቦች እስተርኖችም ውድ የሆኑ የስነ ጥበብ ስራዎቻቸውን ባልረባ ዋጋ በመሸጥ ገንዘብ አሳባስበዋል በአውሮፓያኑ 1941 ጆሃና ማርጋሬት በናዚዎች ሀገር አልባ ተብላ ተፈረጀች በዚህ ተስፋ አስቆራጭ ሁኔታ ነጻነቷን እንዴት ልታገኝ እንደምትችል ከናዚዎች ሀሳብ ቀረበላት ቪዛ እንደሚሰጣትና ከቤተሰቦቿም ጋር ሆላንድን ለቃ መውጣት እንደምችል ነገር ግን ለነጻነቷ በምትኩ የፈረንሳይን አርቲስት ሄንሪ ፋንቲን ላትሩን ስዕል እንድትከፍል ተጠየቀች ሆኖም የቀረበላት አማራጭ ማጭበርበር ነበር ስዕሉን ብትሰጣቸውም ቪዛ ማግኘት አልቻለችም ጀዋና ማርጋሪትም ሆነ የዶሊ ወላጆች ተደበቁ ነገር ግን በአውሮፓያኑ 1943 በድጋሚ ተያዙ ዶሊ በማስታወሻ ውስጥ እንዳሰፈረችው ወላጆቿ በናዚ ቁጥጥር ስር ከመዋላቸው በፊት ለሞግዚቷ አና በአደራ ሰጧት ይህንንም ያደረጉት ከቤተሰቡ ቢያንስ አንድ ልጅ ለዘር ቢተርፍ በሚል ነበረ አስታውሳለሁ ለሊስ ነበረ የእናቴ ዶሊ መነሳት አለብሽ የሚለው ለስለስ ያለ ድምጽ ነበር ይቀሰቀሰኝ ስነሳ አባቴና እናቴ አልጋ ላይ ተቀምጠው ነበር ጀርመኖቹ ውጡ ስላሏቸው ለሁለት ሳምንታት ሌላ ሀገር እንደሚሄዱና ተመልሰው እንደሚመጡ ነገሩኝ ድንገትም የበሩ ደውል በከፍተኛ ሁኔታ ጮኸ በተደጋጋሚ አባቴም በሩን ከፈተው የናዚ ፖሊሶች ነበሩ ተንደርድረው ገቡ ሸኔል ሸኔል ሶንስ ቪንቨር ቪር አሉ በጀርመንኛ ቶሎ ቶሎ ውጡ አለዚያን ተኩሳለን የሚል ነበረ ከአና ጀርባ ተደበኩኝ ፈራው በጣም ፈራው የሚል ነበረ የዶሊ ወራጆች ተወሰዱ ለመጨረሻ ጊዜም ያየቻቸው በዛሽ ሌሊት ነበረ በማግስቱ ከተማዋን አቋርጣ ወደ አና ቤት ብቻዋን አደገኘ የሚባል ጉዞ አደረገች ናዚዎች እንደ ዶሊ ያሉ አይሁዶችን ለመለየት ቢጫ ኮኮብ እንዲለብሱ ያስገድዷቸው ነበረ በዶሊ ጃኬት ላይ የነበረውን ቢጫ ኮኮብ አና የገነጠለችው ሲሆን ከዚያች ያችለት ጀምሮ አክስቴብላ እንድትጠራት ነገረቻት የአና ቤት በከፊሉ ለአንድ ዶክተር ማማከሪያ ክፍልነት ያገለግል የነበረ ሲሆን ከዚያች ጎን ጠባብና የተደበቀች ቦታ ነበረቻት ይህቺ ክፍልም ለሚቀጥሉ ሰላሳ ወራት የዶሊ መኖሪያ ቤቶ ዶሊ በዚያች ክፍል ውስጥ ስትደበቅ ሁለት መጽሀፍቶች ነበሯት እነሱም የልጆች መጽሀፍ ቅዱስና የተረት ስብስብ መጽሀፎቹን ደጋግማ አንብባቸዋለች በዚያች ጠባብ ክፍል ግርግዳ ላይም አምላክ ሁሉን ያል የሚል የሪያ በዘዘ ፖስተር ነበረ እናም ዶሊም አምላክ እሷን ጨምሮ እንዴት ሁሉንም ሰው ሊመለከት ይችላል የሚለው ያስገርማት ነበረ አመሻሹ ላይ ዶክተሮችን ለማማከር የሚመጡ ሰዎች ነበሩ በጨለማ ውስጥም ተቀምጪ የህመምተኞችን የጫማ ዱካ እቆጥር ነበረ ትላለች አንዳንዴም ፖሊሶች እየመጡ ይፈትሻሉ በዚህ ወቅት ዶሊን ከጣውላ ወለድ ስር ወይም ከመታጠቢያ ገንዳ ስር ወዳለው ቁም ውስጥ ታስገባታለች በቁም ሳጥኑ ላይ መወልወያ ና መጥረጊያን ታቆማለች የጀርመን ፖሊሶችንም በቀልዳ ዋስታ ብትሸኝም ሁልጊዜ ውስጧ እንደተንቀጠቀጠ ነበር ለ ለአንዲት ህጻን ልጅ በጣም ከባድ ከሆኑ ነገሮች አንዱ ምንም ቃል ሳታወጣ በዝምታ መሸበብ ነበረ በመጨረሻም የናዚ ሰራዊት በጥምር አጋር ሀይሎች ተሸንፈው ሆላንድ በአውሮያኑ 1945 ነጻ ስትወጣ የተሰማትን እፎይታ ና ደስታ እንዲያስፍራለች ልክ እንደ ሌሎቹ ልጆች ጫማ አልነበረኝም ጣውላ ሶል ከሁለት ማሰሪያዎች ጋር ተሰጠኝ እሱንም አድርግ የስራመድ ይጮህ ነበረ ድምፁ በጣም ደስ ይለኝ ነበረ ሁሉም ሰው ይሰማዋል እንደገና መኖር ተፈቀደልኝ نتي نرسميه. منور سميث. ዶሊ እስከ ሰባዎቹ እድሜ ድረስ ኖራለች ከማስታወሻዋ መረዳት እንደሚቻለው እያንዳንዷን ቀን ህይወቷን አጣጥማ ነው የኖረችው በአውሮፓያኑ 1935 የተወለደችው ዶሊ ከአይሁዳውያን የጅምላ ፍጅት ከሆሎኮስት ተደብቀው ከጠረፉት መካከል አንዷ መሆና ተመዝግባለች ይፋዊ የሆኑ ከሆላንድ የተገኙ ሰነዶች እንደሚያሳዩት አገሪቷ በናዚ ቁጥጥር ስር በነበረችበት ወቅት ከሞግዚቷ አና ጋር ትኖር ነበረ ከአመታት በኋላ የዶሊ ቤተሰቦች የጠፉትን የስነ ጥበብ ስራዎች እንዳሉ ለማወቅ ማፈላለግ ጀመሩ በአውሮፓያኑ 2013 በአይንድሆቨን ሙዚየም ውስጥ የካንዲስኪን ስዕል እንዳለ ደረሱበት የስዕል አዋቂዎች ይህንን ስራ ሲመረምሩ ከስዕሉ ጀርባ ለአንድ ቻፍት መልካ ምድር የሚል ጽሁፍ አገኙ ይህንንም ጽሁፍ ሲግብረትስቴን የጻፈበት እንደሆነ ማረጋገጡ በኑዛዜው ላይም በዚህ ቃል ስዕሉን ለመመዝገብ የተጠቀመበት ሲሆን የእጅ ጽሁፉም ተመሳሳይ ነበረ ዶሊ ይህ ስዕል የአያቶቿ ስለመሆኑ ከመረጋገጡ በፊት ነው ህይወቱ ያለፈው ሆኖም ፍለጋ ላይ እንደነበሩ ታውቅ ነበረ ከረጅምና አታካች ዘመቻ በኋላ ስእሉ ለቤተሰቡ ተመልሶላቸዋል ከሳምንታ በኋላ በጨረታ የሚሸጥ ሲሆን ገቢውም በህይወት ለተረፉ አስራ ሶስት የልጅ ልጆች ወራሾች ሌሎች ስእሎች የደረሱ ለሚለው ምርመራ ይውላል ተብሏል ሙራና ኦሚት ኪርቼ በስነ ጥበብ ታሪክ ውስጥ ትልቅ ትርጉም ያለው ስራ ነው የስነ ጥበብ ታሪክ ጸሀፍቶች እንደሚሉት ሰአሊው ሲንጂያ የተሰኛይ ቀለማይቶ ሙዚቃን መስማት የሚችልበት ሁኔታ ስጦታ ነበረው የዶሊ ቤተሰቦች ማንነቷ እንዲገለጽ ስላልፈለጉ በዚህ ጽሁፍ ውስጥ የአባቷን ስም አልተጠቀምንም የሚለን ለመረጃ ዋቢነት የወሰድ ነው ቢቢሲ ነው እናመሰግናለን